በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ንስሀ ድረገጽ መንፈሳዊ ፕሮግራማችን አባላት የሆናችሁ ወገኖች፣ ኦርቶዶክሳውያን ክርስቲያኖች ሰላም ለእናንተ ይሁን። እንደምን ቆያችሁልኝ? አምላከ ቅዱሳን ልዑለ ባሕሪ ቅዱስ እግዚአብሔር ሰዓተ ሌሊቱን በሰላም አሳልፎ ለዚህ ለብርሃኑ ክፍለ ጊዜ ስላደረሰን ክብርና ምስጋና ለሱ ይሁን። አሁን ከአንድ አባላችን የቀረበውን ጥያቄ ወደ እናንተ እንዲደርስ መልስ ለመስጠት ስለቀረብኩኝ ይህንን መልእክት ሁላችሁም በጽሞና ትከታተሉት ዘንድ በእግዚአብሔር ስም አደራ አላችኋለሁ። ጠያቂው ያቀረቡት የጠያቂያቸው አይነት በዝሙት የሰሩትን ኃጢአታቸውን ለንስሐ አባታቸው ነግረው የንስሐ ቀኖና ለመቀበል መሳቀቃቸውን በመግለጽ ምን ማድረግ እንዳለባቸው መፍትሄ እንድንሰጣቸው ነው። ቃል በቃል ጥያቄው እንዲህ ይላል። የነፍስ አባቴ በጣም አከብራቸዋለሁ፣ እሳቸውም በጣም ያከብሩኛል፣ ትልቅ ቦታ አላቸው ለእኔ። ሆኖም በጣም በቃላት ለመግለጽ በሚያቅት የዝሙት ኃጢአት አምላኬን በድየዋለሁ። ይህንን ለነፍስ አባቴ ለመናገር ደግሞ ወኔ አጣሁኝ። ከዛ ቀጥታ በመጸጸት ከአምላኬ የሚደበቅ የለም፣ ሁሉንም ለአምላኬ በጸጸት ነግሬ አሁን ላይ ሙሉ በሙሉ ከዛ ከበሰበሰ ሕይወቴ ወጥቼ አምላኬን እያመለኩ ነው። ስጋና ደሙንም እየተቀበልኩ ነው። ስጋውንና ደሙን ለእኔ ትልቅ የዝሙትን ኃጢአት ድል እንዳደርግ የባዕድ አምልኮቴን እንዳሸነፍበት ሆኖኛል። ምን ትመክሩኛላችሁ ውዶች? ግዴታ ለካህን መናገር አለብህ ካላችሁኝ ከነፍስ አባቴ ውጭ ለመናገር ዝግጁ ነኝ። ከቻላችሁ እናንተ አመቻቹልኝ። ቢቻል በስልክ ቢሆንልኝ ከምስጋና ጋር እጠይቃለሁ የሚል ነው። እንግዲህ ጥያቄያችን ይሄ የኃጢአት ዝሙትና ባዕድ አምልኮም ሲታገላቸው እንደኖረ በዚህ የኃጢአት ወጥመድ ውስጥ ተይዘው የቆዩ መሆናቸውንና ብዙ የኃጢአት ፈተና ከእሳቸው ጋር እንደነበረ ምንም ሳይደብቁ በእውነትም ከአንድ እውነተኛ ክርስቲያን በሚጠበቅ አነጋገር አቀራረብ ግልጽ አድርገው ከእግዚአብሔር በታች የቤተ ክርስቲያን አስተማሪዎች፣ መካሪዎች ወደ ንስሐ ሕይወት እንድንመለስ ምክንያት ለሆኗቸው ወይም ለምን ሆናቸው ለዚህ ፕሮግራም መምህራን ወይም አባቶች በማቅረባቸው በትክክለኛ ይሄ ግልጸኝነት ይሄ ከኃጢአት ለመመለስ ከልብ የመጸጸታቸው ሁኔታ ለእግዚአብሔር ለፈጣሪያቸው ራሳቸውን
አምነው የገለጡበት እንጂ በሌላ በምንም ሊተረጎም አይችልም። ሁሌ ማንም ሰው ማሰብ ያለበት የሰራነውን ኃጢአት እኛ ከመስራታችን በፊትም ስንሰራውም ከሰራነውም በኋላ አምላክ ያውቃል። በአምላክ ዘንድ አንዳችም ነገር የተሰወረች ነገር የለችም። ሰው በዚህ በፈጠጠው አይኑ ይቅርና በአጉሊ መነጽር ወይም ደግሞ ለአይን የማይታዩ ጥቃቅን ነገሮችን ለማየት በሚያስችል መሳሪያ እንኳን ሰው በምርምር የማይደርስበትንና ሊያዩ የማይችለውን ነገር ፈጣሪ ግን ያየዋል። ያን እኛ ማየት የተሳነንን ነገር ፈጣሪ የተራራ ያህል አጉልቶ ያን ነገር ያውቀዋል። ስለዚህ እኛ ማለት ነው እንኳን ሌላውን ይቅርና የራሳችን ተፈጥሮ እንኳን ለማየት ብቃቱ የሌለን ፍጥረቶች ነን። መቼስ ማንንም ሰው ሆኖ በመፈጠሩ ብቻ ነፍስና ስጋ ያለው የሁለቱ ነገሮች ውህደት ተፈጥሮ ያለው እንደሆነ ያምናል። ስለዚህ ነፍስን አይቶ የሚያውቃል። በውስጣችን እንኳን የበላነውን የጠጣነውን ስንበላ ስንጠጣ ካልሆነ በስተቀር ከዚያ በኋላ በእምነት ካልሆነ በስተቀር ከየት ተነስቶ ወደ የት እንደሚሄድ በአካላችን ውስጥ በሰውነታችን ውስጥ ይሄ የበላነው ምግብ ሁሉ ስራ ሰርቶ በዚህ አይነት የራሱን የተፈጥሮ ሂደት እንዲያከናውን ሁሉ መጀመሪያውኑ ይህንን ተፈጥሯዊ ስርዓት ለማካሄድ የሚያስችለውን ረቂቅ የሆነ ተፈጥሮን የሰጠ ፈጣሪ ነው። ከዚያም በኋላ ደግሞ ሁሉም በውስጥ ያሉ የተፈጥሮ ስጦታዎች የራሳቸውን የስራ ድርሻ እንዲያከናውኑም መስመሩን የዘረጋ እሱ ነው። እንዳይቋረጥ ይህን ስራ እንዲቀጥል ያደረገን ፈጣሪ ይህን እንኳን አናውቅ። ስለ ደማችን፣ ስለ አጥንታችን፣ ስለ ጅማታችን፣ በሰውነታችን በአካላችን ስላሉ አስራው ሁሉ ቆጥረን ለይተን መናገር አንችልም። እግዚአብሔር ግን ይህን ሁሉ መርምሮ ማወቅ ብቻ ሳይሆን ራሱ ፈቶ ገጥሞ እንደዚህ ያማረ እንደዚህ የተወደደ ፍጥረት አድርጎ የፈጠረ አምላክ ስለሆነ የዚህ ሁሉ ረቂቅ ጥበብ ባለቤት ማን ነው? ፈጣሪ የሰማያት ወምድር ቸሩ አምላካችን እግዚአብሔር ነው። ስለዚህ ሁልጊዜ በሰራነው ኃጢአታችን መጸጸት፣ ከሱ ለመመለስ መወሰን፣ ራስን ኃጢአትን የምናጋልጠው የምንመሰክረው በራሳችን እንጂ ማንም ተገደን ተወስነ ታስረን ወንጀለኛ ሆነን በደለኛ ሆነን ቀጣይ ጽኑ ፍርድ ሊፈረድብን ከመቅረብ ይልቅ ለሕግ ራሳችን አጋልጠን ለዚህም ይቅርታ ጠይቀን ኃጢአት ስርየት በምድራዊ ስርዓት አንጻር ነው ማየት ያለብን። በምድራዊ ስርዓት ሰው በደሉና ኃጢአቱን አምኖ መመለስና ከዚያ መጥፎ ተግባሩ እየተመለሰው መምጣት በሕግ ፊትም ሆነ በማህበረሰቡ ዘንድ ለዚያ ሰው ቀድሞ በሚታይበት አይን ሳይሆን ወንጀለኛ ሳለ የነበረውን ጥላቻ ሳይሆን ማህበረሰቡም ሕጉም ለዚህ ሰው የሚናገረው ዛሬ ራሱን አስተምሮ ራሱን ወደ ተሻለ ህይወት መልሶ ለሌላም ደግሞ ማህበረሰብ ምሳሌ ሆኖ አስተማሪ ሆኖ ራሱን እንደገና ከዚያ ከተጠላ ህይወት ፈጽሞ የለየ ሰው ነው ተብሎ ይሄ ሰው ቀድሞ የነበረው ሁሉ ጥላቻና መገለል ቀርቶለት የተወደደና በማህበረሰቡ ተቀባይነት ያለው ሰው ይሆናል። እንደዚሁ ነው በኃጢአትም ወደ ንስሐ ህይወት መጸጸት ይህን ይመስላል። ስለዚህ መቼስ ለንስሐ አባት ለመናገር ከእሉንታም አንጻር ይሁን በተፈጥሯችን አንዳንድ ሰዎች እንዲህ አይነት ነገር እንኳን ለታላቅ ለምናከብራቸው ለምንወዳቸው አባት ያውም ደግሞ እንደ ጻድቅ ለሚቆጥሩ አባት መናገር እንደተባለው ሰው ሰውኛ ነው ቢሆንም እንኳን ያሳቀቃል። ስለዚህ ይህን ለመናገር በመሳቀቃቸው እንደው በህቡ ሁኜ ለፈጣሪ ነግሬ ምስጢሬንም የሚይዝልኝ የሚሰውርልኝ እሱ ነው በማለት
መመለሳቸውን እኔን ያስደሰተኝ ከዚህ መጥፎ መንፈስ ለመላቀቅ ወስነው ወደ ንስሐ ሕይወት መመለሰዎት እጅግ አድናቂ ነው። እንዳሉትም ከሁለቱም ከባድ የኃጢአት አይነቶች ናቸው። ሰው ከሚወድቅባቸው ከባድ ኃጢአቶች ዋናዎቹ ናቸው ማለት። ከነዚህ መመለስ እኔን በጣም በእጅጉ አስደስቶኛል። ነገር ግን ሕገ ቤተ ክርስቲያን ቀኖና ቤተ ክርስቲያን ስለሆነ ለንስሐ አባት ኃጢአትን መናገር እኛ ዝም ብለን ሜዳ ላይ የምናሻሽለው ሕግ አይደለም። የሆነውን ወገን ችግሩን ማቃለል ይቻላል። እርሱ አሁን እኛን ይህንን ለንስሐ አባት ሂዶ ለመናገር ያስፈራዎትን ያሸማቀቀዎትን ነገር በውስጥ መስመር አገኝተውን ችግሩን በእርግጠኝነት እኛ እንፈተዋለን። በዚህም በእኛ በኩልም የሚሰጥዎት ምክር አገልግሎት ወይም የመፍትሄ ሀሳብ ወደፊትም ቢሆን እንዲህ አይነት ፈተናዎች ሲገጥሞት በቀጣይነት ያለምንም ቅድመ ሁኔታ ያለምንም መሳቀቅ ያለምንም መሸማቀቅ ምን ማድረግ እንዳለበት ነግረነዎት ሲገባዎት ከዚያ በኋላ ለእርሶ ነገሮች ሁሉ ቀላል ይሆናል። ለእርሶ ከባድ የሚሆነው ከዚህ በኋላ ኃጢአትን መጋራት ብቻ ነው። የንስሐ ሕይወትማ በጣም ለጥቂት እውነተኛ ክርስቲያኖች የሚሰጥ በጎ እድል ነው። ደጋግሜ እላለሁ። እንደው ይሄ ምንም እንኳን ለኃጢአት ብቻ ባይፈጠርም ይሄ ደካማ ስጋችን ኃጢአት የሚስማማው ሕይወት ስለሆነ ሁልጊዜ ከመውደቅ አንድ ቀንም ለመለየት እድለኛ ያልሆነ ደካማ ግብዝ ታጥቦ ጭቃ ውስጥ የሚገባ ክብሩን በኃጢአት የሚያጎድፍ ሕይወት ስለሆነ የተሸከምነው ስጋዊ ጠባያችን። ስለዚህ የሰው ልጅ በአንድም በሌላ መንገድም በኃጢአት መውደቁ መሰናከሉ ካልቀረ ትልቁ መፍትሄ ከዚህ ቀደምም በተደጋጋሚ አጽንኦት እንደሰጠ ነው፣ በኃጢአት ወድቆ ላለመቅረት እንደገና የንስሐ ሕይወትን ልዩ ገንዘብ አድርጎ ወይም ደግሞ ከኃጢአት ደዌ የምንፈወስበት ፍቱን መድኃኒት አድርጎ መያዝ ክርስቲያናዊ የተለመደ ጠባይ መሆን አለበት። ኃጢአትን ላለመስራት መታገል ነው፣ አርቆ መሸሽ ነው፣ እርም ብሎ ለመታው መሞከር ነው። ተፈትነን መውደቃችን ካልቀረ ደግሞ አይነተኛው የማያዳግም መድኃኒት ወይም ፈውስ የሚሆነን ይህ ንስሐ ሕይወት ነው። ንስሐውን ደግሞ ወደ እግዚአብሔር አቅርበው በጎ ምግባር፣ ቀና ምግባር አስተምረው ከዚህ ኃጢአት ትነጻ ዘንድ ይህን አድርግ፣ በዚህ ሁሉ ለፈጣሪ ብትታዘዝ እግዚአብሔር ይህን ኃጢአት ግን ይቅር ይልሃል፣ እግዚአብሔር ከኃጢአት ማሰሪያ ይፍታህ ብለው የሚናዝዙ እግዚአብሔር የሾማቸው የመንጋው እረኛ ያደረጋቸው አባቶቻችን ካህናት። ስለዚህ ይህንን ሁሉ መቼስ ድካም ያስፈለገን ሌላ በስጋዊ ጥቅም የሚመዘን አይደለም። ሁላችንም እንደው ለጨለማባቸው ወገኖቻችን፣ መንገዱ ለጠፈባቸው ወገኖቻችን ይህንን የጽድቅ መንገድ እናሳያቸውና እኛም ቢሆን እዚህ በረከት እናገኛለን ብለን ስለሆነ ነው። ስለዚህ አሁን ይችን ጥያቄ ጠይቀው ጥያቄያችን ከፊታችን መጥፋት የለበትም። በውስጥ መስመር በስልክ ያገኙን፣ ከዚያ በኋላ በመፍትሄው እንነጋገራለን። በቅርብ ካሉ ሳይሳቀቁ እግዚአብሔር ስም ቃል ገብተን ልወታል። ባሉበት የእድሜ ደረጃ ሰው የሚሰጠውን ግምት ተሰጥቶኝ እንዲህ ለምን ይሉኛል የሚል ሰው ሰውኛ አሉንታዎትን ትተውት ይምጡ። እኛንም በአካል ሊያገኙ ይችላሉ። ከዚያ በኋላ ምን ማድረግ እንዳለበት እርስዎ የተሳቀቁበትን የፈሩትን ነገር ፈጽሞ ከእርስዎ ማስወገድ የሚቻልበትን መንፈሳዊ ጥበብ እንሰጠዎታለን። አምላከ ቅዱሳን እግዚአብሔር ጨርሶ ከዚህ ፈተና እንዲታደገው ወደፊትም ደግሞ ከዚህ የበለጠ የጽድቅ ምግባር ሰርተው የእግዚአብሔር መንግስት እንዲወርሱ እግዚአብሔር ይርዳዎት ይጠብቆት። ሁላችሁም ይህንን
የተሰጠውን መልእክት ለእያንዳንዳችሁ ጠቃሚ አድርጋችሁ በማሰብ እንድትከታተሉ በእግዚአብሔር ስም አደራላችኋለሁ። ወስብሐት ለእግዚአብሔር።